በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቸርነት ባለቤት የይቅርታ አባት የሁላችንም መድኃኒት አምላካችን ህይወታችን በረከታችን ቸሩ መድኃኒዓለም ኢየሱስ ክርስቶስ ለዚህ ሰዓትና ደቂቃ ዳግም ወደሱ እንቀርብ ዘንድ ከሱ ጋራ ህብረት ፍቅርን መሰረት ዘንድ እድሜ ለነሳ ዘመን ለፍሳ ሰጥቶችን ቀን ዳግም እንድናያት ስለፈቀደልን ክብርና ምስጋና ለርሱ ለአምላካችን ይሁን። የሁላችን እናት የሁላችንም ቤት የመስቀል ላይ አደራ እናታችን እናቱም መብራሃንም አደራሽን ይያልናት እሱ ልጇ ወዳጇ የሚወደውን እንድንሰራ እሷ ወላዲት አምላክም መብራሃንም ልጇ ጸሎቷ አልተለየንም ቃል ኪዳኗም ከሁላችን ጋራ ነውና እንዳይነት ቅሻ የሚደርሰው ፊት የማያስመልሰው አንገት የማያስቀልሰው ጸሎቷ ለመኗ ስለጠበቀን ያማላጅቱም ስሙ የከበረ የተመሰገነ ይሁን። ለዛሬም እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በማህደረ ተዋህዶ መንፈሳዊ የዩቲዩብ አገልግሎታችን በተለየ ርዕሰ ጉዳይ ተመለሰን። መቼም ህይወታችን የሚታነጽበት ከሱ ከአምላካችን ጋር ፍቅር ህብረት የምናደርግባቸው ትምህርቶች ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን በተለያዩ ርዕሰ ጉዳዮች እያስተማረችን ነውና ለዛሬም አንድ ርዕሰ ጉዳይ ይዘን ተመልሰናል። እግዚአብሔር አምላካችን ነው የሚያስተምረው የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ለወቀሳ ለክስ እንዳያረግብን ሰምተን ለመጠቀምና ለመለወጥ የምንበቃበትን ጥበብ ማስተዋሉ ልቡናው እንዲያድለን የሱ ያምላካችን የተቀደሰ ፈቃዱ ይሁንልን ይያል። ሰማይና ምድር ሲያልፍ የማያልፈው ቃሉን እንዲህ ደግሞ በቀጣይ ወርስ እንመከታተላለን። በድ ያለው የሚለው የተጸጸተ ልቡና ወይስ ሌላ? እንዲሁም ደግሞ አንዳንድ ሰው መቼም ተስፋ ይቆርጣል። በተለያየ መልኩ በህይወታችን በመድረ ህይወታችን ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። ግን ተስፋ መቁረጥ ይገባል ወይ? ተስፋ መቁረጥ እንደማይገባም እና ሌሎችን ምርሰ ጉዳዮችን ሰፋ ባለ መልኩ ለማየት እንሞክራለን። እስኪ ከሱ በማስቀደም አዲሱን አመት በኑዛዜ እንዴት እንቀበለው በሚለው ርዕስ ቀጣዮቹን 12 አጫጭር ነጥቦችን ለማየት እንሞክር። ወጭም ወደ አምላካችን ስንቀርብና እድሜ ሲሰጠን ወደ ንስሐ መመለስ እንዳለብን ከሁላችንም የተሰወረ አይደለም። ለንስሐ ሞት አብቃኝ ይያልና ዘወትር ምንጸልየው እናም ለዛ ሞት እንዲያበቃን በንስሐ ህይወታችን ውስጥ እንድናስተውላቸው የሚገቡ አንዳንድ መሰረታዊ ጉዳዮች ነጥቦች አሉና እነሱ እናንሳና ወደ ሌሎች ጉዳዮቻችን አምላካችን የሚያስተምረን እንከታተላለን። አንደኛ አዲሱን አመት በኑዛዜ እንዴት እንቀበለው ለሚለው በመጀመሪያ ኃጢአት እንደሰራህ ማመን አለብህ። ስለዚህ በእግዚአብሔርና በካህኑ ፊት ተናዘዝ። ማንም ራሱን የሚያጸድቅና ከኃጢአት ነጻ የሚያደርግ ወይም በሥራ ሁሉ ጻድቅ እንደሆነ አድርጎ የሚያስብ ግን አይናዘዝም። ሁለተኛ በምትናዘዝ ጊዜ የራስህን ኃጢአት ዘርዝረህ ተናገር እንጂ ሌሎች ሰዎች የፈጸሙትን ኃጢአት በመጥቀስ ጊዜህን አታባክን፣ በራስህ ላይ ፍርድ ማከማቸት ይሆንብሃልና። አዳምና ሔዋን እንዳደረጉት ለመውደቅህ ምክንያት አትደርድር፣ በሌሎችም አታመካኝ። ሶስተኛ በመጀመሪያ ተቀመጥና ኃጢአትህን ላለመርሳት ራስህን ውቀስ። አራተኛ የአበ ነፍስህን ወይም የሌሎችን ተናዛዥ ሰዎችን ጊዜ ላለመሻማት የምትናገራቸው ቃላቶችህ አጭርና ግልጽ ይሆኑ። አምስተኛ ኑዛዜ ካህኑ እየሰማህ ራስን በእግዚአብሔር ፊት መውቀስ፣ በድብቅ የሰሩትን በግልጽ መናገር፣ የት ምን አይነት ኃጢአት እንደሰራ መግለጽ እንጂ ታሪክህን አትዘርዝር። ስድስተኛ በምትናገርበት ጊዜ ታሪኮችን ያይደለ በገቢር በነቢብ በሐሊው የተፈጸሙትን ዘርዝሮ መናገር ይገባል። ሰባተኛ እምነትና የምግባር ቁንጮዎች ከሚባሉት አትህቶ ርዕስ ፍቅር ርህራሄና ሌሎች መንፈስ ፍሬዎች ጋር በተያያዘ ያለብን ህጸጽ ድክመት ተናገር። ስምንተኛ አንተ በመንፈሳዊ እድገት ጎዳና እንዳለህ ወይም በጥርጥር ማዕበል እንዳልተመታህ ራስህን ፈልገህ ታገኝ ዘንድ ያለፈ አንተነትህንና አሁን ያለህበትን ሁኔታ ማመዛዘን አለብህ። ዘጠነኛ ወደ ኑዛዜ ስታመራ በንስሐና ራስን አሳልፎ በመስጠት ከልብ በመጸጸት ወደ ኋላ ላለመመለስ በመወሰን ከኃጢአት ምክንያቶች ለመራቅ ከመቁረጥ ጋር ይሁን። አስረኛ የምትናዘዝበትን ዕለት ነፃ ቀን አድርግ። በዝግጅት ወቅት ወይም ከኑዛዜ በኋላም ቢሆን ያንተን መንፈሳዊ ግለት ሊያደበዝዝ የሚችል አንዳችም አይነት ድርጊት አትፈጽም። አስራ አንደኛ ንስሐ ለመግባት በወሰንክ ጊዜ በራስህ የተደገፍክ መሆንህን አስተውል። እግዚአብሔር ኃይሉን ጥንካሬውን እንዲሰጥህ በተከታታይ ጸልይ። 12ኛ ከኑዛዜ በኋላ ሰይጣን እንድትወድቅና ተስፋ በመቁረጥ አሃዱ ብለህ የጀመርከውን አዲስ ሕይወት ሊመርዝ ይታገልህ ይሆናልና ጥንቃቄ ውሰድ። በማንኛውም ውጊያ
ትኩረት በመስጠት ባስተውሎት ተጓዝ። ብትወድቅ እንኳ ምን ዋጋ አለኝ የሚል ቃል ካንደበት አይወጣ። ይህ አይነቱ ሐሳብም በልቦና ሃይመላለስ በብዙ ኃይልና እውነተኛ ፈቃድ ተነሳ እንጂ ይላል። እነዚህ 12 ነጥቦች በእውነት በጣም መሰረታዊ የሆኑ በህይወታችን ውስጥ እንድንተገብራቸው የሚያጠይቁ ጉዳዮች ናቸው። ታዲያ በድያለሁ የሚለው የተጸጸተ ልቦና ወይስ በድያለሁ ወይንም ኃጢአት ሰርቻለሁ የሚለው ቃል ከእውነተኛና ከተጸጸተ ልቦና በተደጋጋሚ የሚወጣ የሚነገር ሲሆን ንስሐን የሚያስረግጥና ከእግዚአብሔር ምሕረትና ይቅርታን የሚያስገኝ ሆኖ እናገኘዋለን። ለምሳሌ የጠፋው ልጅ ለአባቱ አባቴ ሆይ በሰማይና በፊት በደልኩ ወደፊትም ልጅ ሊባል አይገባኝም በማለቱና ተጸጽቶ በመመለሱ በደሉ ተረሳለት የሰባ ፍሪዳም ታረደለት ሉቃስ ወንጌል ምዕራፍ 15። ሌላ ምሳሌ የሚሆነን ነብየ እግዚአብሔር ዳዊት አንተም ብቻ በደልኩ በፊትህም ክፋትን አደረኩ በማለት የተናገረው ነው። ይህ ቃል በሰባቱ ዕለታት ወይም ቀናት በሰባቱ የጸሎት ጊዜያት በመደጋገም ልንጸልየው የሚገባን ነው። መዝሙር 50። በሌላ በኩል ግን በድያለሁ የሚለው ቃል ከተጸጸተ ልቦና ሳይሆን ለይምሰል ሲባል ንስሐን የማያረጋግጥና በእግዚአብሔርም ዘንድ ተቀባይነት የሌለው ሆኖ ይታያል። ለዚህም የሚከተሉትን ማየቱ በቂ ማስረጃ ነው። አንደኛ፣ ፈርዖን በድያለሁ የሚለውን ቃል ከአንድ ጊዜ በላይ ተናግሮታል። ነገር ግን ንግግሩ በእውነት ከተጸጸተ ልቦና አልነበረም። በድያለሁ ማለቱ ከታዘዘበት መቅሰፍት ለመዳን ከፍርሃቱ የተነሳ የዘየደው ዘዴ ቢሆንም እግዚአብሔር ግን ቅጣቱን ያርቅለት ነበር። መቅሰፍቱ ካለፈ በኋላ ግን ፈርዖን እንደ ቀድሞ ልቦናው ይደነድን ነበር። እግዚአብሔር በረዶና ነጎድጓድ በላከ ጊዜ እሳት ወደ ምድር በወረደና በግብጽ ምድር በረዶ በዘነበ ጊዜ ፈርዖን ሙሴና አሮንን ጠርቶ በዚህ ጊዜ በደልኩ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤም ኃጢአተኞች ነን አላቸው። ዘጸአት 9። ሙሴም እጁን ወደ እግዚአብሔር በዘረጋ ጊዜ በረዶውም ዝናቡም ነጎድጓዱም ተቋረጠ። ፈርዖን መቅሰፍቱ እንደተቋረጠ ባየ ጊዜ ኃጢአትን ጨመረ፣ ልቡን በበለጠ አደነደነ። አንበጣዎች በግብጽ አገር ሁሉ በወጡ ጊዜ ፈርዖን ሙሴንና አሮንን ጠርቶ አምላካችሁ እግዚአብሔርን እናንተንም በደልኩ፣ አሁን እንግዲህ በዚህ ጊዜ ብቻ ኃጢአቴን ይቅር በሉኝ፣ ይህንንም ሞት ብቻ ከኔ ያነሳልኝ ዘንድ አምላካችሁ እግዚአብሔርን ለምኑልኝ አላቸው። ዘጸአት 10። ሙሴም ከፈርዖን ፊት ወጥቶ ወደ እግዚአብሔር ለመነ። እግዚአብሔርም ከምዕራብ አውሎ ነፋሱን አስወገደ፣ አንበጣዎቹን በኤርትራ ባህር ውስጥ ጣላቸው። ፈርዖን ግን ልቡን አደነደነ እንጂ ሕዝበ እስራኤልን ለመልቀቅ ፈቃደኛ አልሆነም። ዛሬም ብዙዎች በድያለሁ፣ ኃጢአትን ሰርቻለሁ ይላሉ። ዳሩ ግን እንደ ፈርዖን ወደ ቀደመ ግብራቸው ሲመለሱ ይታያሉ። ሌላው ሁለተኛው በለዓም የእግዚአብሔር መልአክ በለዓም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገድ ላይ በፊቴ እንደቆምክብኝ አላወቅኩም፣ እንግዲህ አሁን ተወድ እንደሆነ እመለሳለሁ ብሎት ነበር። ዘኍልቍ 22። ነገር ግን የተናገረው በተጸጸተ ልቦና ስላልነበር ልቡን በማደንደን ሕዝበ እስራኤል ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን አስተማረ። ራእየ ዮሐንስ ምዕራፍ 2 ቁጥር 14። ሶስተኛ፣ ንጉሱ ሳኦልም ለሳሙኤል የእግዚአብሔርን ትእዛዝና ያንተን ቃል በመተላለፍ በድያለሁ ብሎታል። በድያለሁ የሚለውንም ቃል ሁለት ጊዜ ተናግሮታል። ንጉስ ሳኦል ይህን ያለበት ምክንያት ነቢዩ በሕዝብ ሽማግሌዎችና በሕዝቡ ፊት እንዲያከብረው እንጂ በፈጸመው ስህተት ተጸጽቶ ንስሐ ለመግባት አልነበረም። አንደኛ ሳሙኤል 15። ስለዚህ የእግዚአብሔር መንፈስ ከሳኦል ራቀ፣ ሳኦል ጠፋ፣ እግዚአብሔርም ናቀው። አራተኛ፣ የከርሚ ልጅ አካን ኢያሱን በእውነት የእስራኤል አምላክ እግዚአብሔርን በድያለሁ እንዲህና እንዲህም አድርጌያለሁ ሲል ተናገረ። መጽሐፈ ኢያሱ ምዕራፍ 7። ሆኖም አካን ከእርሱ በፊት እንደተነሳው እንደ በለዓም ከእርሱ በኋላም እንደተነሳው እንደ ንጉሥ ሳኦል ጠፋ። ምንም እንኳን እኔ በድያለሁ የሚለውን ሀረግ ሁሉም ቢናገሩትም ከጥፋት አላዳናቸውም፣ አልጠቀማቸውም። አምስተኛ፣ ሳሚ ወልደ ጌራ ንጉሥ ዳዊትን ባሪያህ በደለኛ እንደሆንኩኝ አውቅ ያለሁና ብሎት ነበር። ሁለተኛ ሳሙኤል 19። ሳሚ ይህን ያለበት ምክንያት ፈርቶ ወይም ለማታለል ይሆናል። ተቀባይነት ግን አልነበረውም፣ ጠፋ። እንግዲህ ምን እንላለን? ጌታን አሳልፎ የሰጠ ይሁዳም በድያለሁ በማለት ተናግሮ ነበር።
ይሁዳ የተቀበለውን 30 ብር ለካህናት አለቆችና ለሽማግሌዎች መልሶ ተስፋ በመቁረጥ ብዙ ከዘገየ በኋላ ንጹህ ደም አሳልፌ በመስጠቴ በድያለሁና በማለት ተናግሯል። ይህንንም ብሎ ከነርሱ ተለየና ራሱን ሰቅሎ ወይም ታንቆ ሞተ። ይሁዳ እኔ በድያለሁ ብሎ ከተናገረ በኋላ ነው የጠፋው። ማቴዎስ 27። ስለዚህ እኛም ኃጢአታችንን ማመን በተጸጸተ ልቦናም እግዚአብሔርን ይቅርታ መጠየቅ ተገቢያችን ነው። እንግዲህ በድያለሁ ስንል ከልብ እንዲሆን ያስፈልጋል ማለት ነው። ሌላው ክፉን በክፉ አትቃወም የሚለው ርዕሰ ጉዳያችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ እኔ ግን እላችኋለሁ ክፉን በክፉ አትቃወሙት ሲል ተናግሯል። ማቴዎስ ምዕራፍ 5 ክፉን ሰው በክፉ ነገር ድል አትንሱት፣ ክፉን ግብሩን በክፉ ግብር አታጥፉት ሲል ነው። ስለዚህ ማንም ስለ ራሱ በቀል መመለስ የለበትም። ሐዋርያው ቅዱስ ጳውሎስም ለማንም ስለ ክፉ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ በተቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ፣ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና ብሏል። ሮሜ 12 መድኃኒተ ዓለም ኢየሱስ ክርስቶስ በከሳሾቹና በጲላጦስ ፊት በደል ሳይኖርበት ምንም ነገር ሳይናገር ቆመ እንጂ ራሱን ልከላከል አላለም። ያን አድርጎ ቢሆን ኖሮ ግን ሁሉንም ማሳመን በቻለ ነበር። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም እንደሚል ጲላጦስን በመቃወም እምቢ ባለ ጊዜ ጲላጦስ የካህናት አለቆችና መኳንንትን ህዝቡንም በአንድነት ጠርቶ ህዝቡን ያጣምማል ብላችሁ ይህን ሰው ወደ እኔ አመጣችሁት፣ እነሆም በፊታችሁ መርምሬ ከምትከሱት ነገር አንድ በደልስ እንኳ በዚህ ሰው አላገኘሁትም ወይም አላገኘሁበትም አላቸው። ትንቢተ ኢሳያስ ምዕራፍ 53 የሉቃስ ወንጌል ምዕራፍ 23 ቁጥር 14 ጻድቁ ዮሴፍ በወንድሞቹ ቅናትና እኩይ ምክር ወደ ጉድጓድ ሲጣል አልተቃወመም፣ እንደ ባሪያ ሲሸጥም አልተቃወመም። ባላጠፋው ጥፋት በጲጥፋራ ወደ እስር ቤት በወረደ ጊዜም እንኳ ተቃውሞ አላሰማም። ክፉን በክፉ መቃወም የማይስማማው ጠንካራ የማይናወጥ ልቦና ነበረውና የዮሴፍ በዓላማው መጽናት እውነተኛይቱንም በአርያም በክብር ዙፋኑ ሆኖ የተመለከተ እግዚአብሔር ግን መሰከረለት፣ ሁሉም ተመዝግቦ እንዲቀመጥ አደረገ። ጻድቅ አቤል ወንድሙ ቃየልን እንደሸመቀበት ሳያውቅ በየዋህነት አብሮት ተጓዘ እንጂ አልተቃወመውም። ነቢየ እግዚአብሔር ቅዱስ ዳዊትም ሊያጠፋው በሚሻ ንጉሥ ሳውል ላይ አልተነሳሳም። ይህ ሁሉ የሚያስረዳን ክፉን በክፉ ካለመመለስ የተነሳ በእግዚአብሔር መመካት እንዳለብን ነው። ክፉን በክፉ የማይቃወም ማንም ቢኖር ችግርን የመቋቋም ኃይል በውስጡ ይኖራል፣ ትዕግስትም አለው። እምነቱም እግዚአብሔር በእርሱ እንዲሰራ ያደርገዋል። በጸጥታ መካከል ለእግዚአብሔር ፈቃድ ይንበረከካል። አብዛኛውን ጊዜ ተቃዋሚ ሰው በቀላሉ ወይም ቶሎ ብሎ የመቆጣት ስሜት ስለሚያይልበት በፍጥነት ይግላል፣ ይወራጫል፣ አፋጣኝ ምላሽንም ይሰጣል። ባስቆጣው ሰው ዘንድ የነበረው ፍቅሩንም ወዲያውኑ ይተወዋል። ክፉን በክፉ አለመቃወም በእምነት የበሰለና በትዕግስት የጎለመሰ ጠንካራ ነፍስን ይሻል። ይህ አይነቱ ጠንካራ ወይም ይህ አይነቱን ጥንካሬ ይዞ ለመገኘት ራሳችንን ማዘጋጀት ይጠበቅብናል። ይህ ማለት ግን ከተቃውሞ ታቅቦ እግዚአብሔርን እንዲበቀል መጠበቅ ሳይሆን ጸጥ ብሎ መገኘትና ነገሩን ፈጽሞ መርሳት ወይም አለማሰብ ነው። ስለዚህ ራስህን ከሚያስቆጣ ድርጊት አንሳ፣ ልቦናህንም ወደ እግዚአብሔር አቅና። በምንም አይነት ክፉን በክፉ ለመመለስ አትሞክር፣ ምክንያቱም ላንተ የሚከላከልልህ እግዚአብሔር ብቻ ነውና። ሌላው ነጥባችን ተስፋ አለመቁረጥ፣ ተስፋ አትቁረጥ። መንፈሳዊ ሕይወትህ ደካማ ቢሆንም እንኳ ተስፋ አትቁረጥ፣ ምክንያቱም ተስፋ መቁረጥ ከዲያብሎስ የሚመጣ አንድ ፈተና ነውና። በዚህም ጦርነት ያንተን ሞራል በማድቀቅ የሚመጣብህን ፈተናዎች ሁሉ በአኮቴት ተቀብለህ በትዕግስትና በጽናት መቋቋም እንዳትችልና በእጁ እንድትወድቅ የተቻለውን ያደርጋል። ምንም እንኳ በራስህ ተስፋ ብትቆርጥ በጸጋ እግዚአብሔር በፍጹም ተስፋ አትቁረጥ። የአንተ ግብርህ ወደ ንስሐ የሚያመራህ ባይሆንም እንኳ እግዚአብሔር በግሩም ስራው ለዚህ እድል ያበቃሃል። አንዳንድ ጊዜ በመንፈሳዊ ሕይወትህ ተስፋ የመቁረጥህ መነሻ አንተ ከምትችለው በላይ ማሰብና መጨነቅህ ወይም አስፈላጊ ከሆነ ነገር ግን
ቀስ በቀስ ማደግ ካለበት ጉዞ ጋራ አብሮ የማይደር ምጫ መጀመር ነው። ያሰብከውና የፈለከውን ሁሉ መፈጸምና ማግኘት ስለማትችልም ተስፋ ትቆርጣለህ። ስለዚህ ባንተ ኃይልና ችሎታ እንዲሁም እግዚአብሔር በሰጠ ስጦታ ውስጥ አስተዋይነት የተሞላበት ዘዴ በፊት ብታስቀምጥ የተሻለ ነው። እግዚአብሔር ካንተ አንድ ርምጃ ብቻ እንደሚሻ አስተውል። አንተ አንድ ርምጃ ወደፊት ብትራመድና አንድን ውጥን ከፈጸምክ ወደ ሁለተኛው የሚመራህ እግዚአብሔር ነው። በመጀመሪያ ራስን እስካላሻሻልክ ድረስ በእግዚአብሔር ፊት ጸንተ መቆም ባለመቻለ ምክንያት ተስፋ ትቆርጥ ይሆናል። በዚህ ጊዜ እኔ ራሴን ማስተካከልና ወደ አንተ መቅረብ አይቻለኝም፣ ዳሩ ግን ወደ አንተ መጥቻለሁና ከትላንት የተሻልኩ ልታደርገኝ ይቻልሃል ማለት የተመረጠ አባባል ነውና ይህን በል። እግዚአብሔርን እንደማትወደው አድርገህ ቢሰማህ ተስፋ ትቆረጥ። የምሰራው ስራ ሁሉ ጠቀሜታው ምንድን ነው? ምክንያቱም እግዚአብሔርን አልወደውምና የሚለው ቃል ካንተ ፍጹም አይወጣ። ይህንን በማለት ፈንታ እግዚአብሔርን የማልወደው ብሆንስ እሱ ግን ይወደኛል፣ እናም በጥልቅ ፍቅሩ እኔ እንደወደው ሊያደርግ ይቻለዋል በል። መንፈሳዊ መንገዶችን እየተለማመድክ ነገር ግን ከእግዚአብሔር ጋር እውነተኛ የሆነ ግንኙነት እንደሌለ ቢሰማ እንኳ ተስፋ አትቁረጥ። ይህን መረዳት ቢያዳግትህም መንፈሳዊ መጽሐፍትን ማንበብህን አታቋርጥ። ተመስጦ ባይኖርህም በአንቃዶ ልቦና ሆነህ መጸለይ ባትችልም እንኳ ጸልይ። ያዘነና የተጸጸተ ልብ ባይኖርህም እንኳ ሁልጊዜ ተናዘዝ። ምናልባት በአንተ ትጋት ምክንያት የእግዚአብሔር ጸጋ አንተን ይጎበኝህ ይሆናል፣ እናም ማስተዋሉንና መጸጸትን ይሰጥሃል። ያንተ በመንፈሳዊ መንገዶች ጸንቶ መገኘት ያለ ንስሐም ቢሆን እግዚአብሔርን ከአይምሮህ እንዳታወጣ ይረዳሃል። ነገር ግን ተስፋ ብትቆርጥና ትእዛዙንም ብትጥስ ወደ ባሰ ሁኔታ ታመራና እግዚአብሔርንም እስከ መርሳት ትደርሳለህ። ምንም እንኳ በደከመ ሁኔታ ብትገኝ ተስፋ በመቁረጥ ከድጡ ወደ ማጥ ከመውደቅ ደካማነትን ይዘህ እንዳለ መቆየቱ የተሻለ ነው ይላል። ተስፋ መቁረጥን በተመለከተ እግዚአብሔር አምላካችን ያስተማረን ሌላው መልእክታችን የመጨረሻው የምናየው ባልንጀራነት የሚለው ነው። ያንተ እውነተኛ ባልንጀራ በፍቅሩ ፍጹምና ግልጽ የሆነ ፍቅሩ ግብዝነት፣ ሽንገላ፣ ማታለል ወይም ጥርጣሬ የሌለበት ወይም ከዚህ ሁሉ ነፃ የሆነ ሙሉ በሙሉ አመለካከቱ፣ ስሜቱ ፍጹም እውነተኛና ትክክለኛ መሆን ይኖርበታል። እውነተኛ ባልንጀራ የልብ ንጽህናን ገንዘብ በማድረግ እግዚአብሔርን በፍጹም ልብህ እንድትወድ ይረዳሃል። በአምልኮተ እግዚአብሔር ጸንተህ በምግባር በልጽገህ ተስፋ መንግሥተ ሰማያትን በመያዝ እንድትራመድ ለአንተ ሕይወት ዘላለምን እንድትወርስ የተቻለውን ሁሉ ድጋፍ ከመስጠትና ከመጣር ወደኋላ አይልም። ማንም ኃጢአትን ለመስራት እርኩሰትን ለመፈጸም የሚተባበርህ ግን እውነተኛ ጓደኛ አይደለም፣ ከእግዚአብሔር የራቀ የሕይወት አጋር እንጂ። ስለዚህ በእውነተኛ ባልንጀራና በእንደዚህ አይነት ሰው መካከል ልዩነት አለ። እነዚህ ሁለቱ አንዳንድ ጊዜ በአንድ ግለሰብ ሲንጸባረቁ ወይም ሊታዩ የሚችሉበት አጋጣሚ ሊኖር ይችላል። ዳሩ ግን አንዳንድ ጊዜ አንድ ሰው ባልንጀራ ሳይሆን ከአንተ ጋር ሊጓዝ ይችላል። እሱ አጋር ሆኖ ይኖራል እንጂ ባልንጀራህ አይደለም። እውነተኛ ባልንጀራህ ምስጢርህን ስታካፍለው በልቡ መዝገብ ጠብቆ ሊያኖርልህ የሚችል ነው። ቅዱስ ዮሐንስ ክሪሶስተም እንዲህ ብሏል፣ ባልንጀሮችህ 1000 ሊሆኑ ይችላሉ፣ ያንተን ምስጢር አፍኖ የሚይዝ ከሺዎቹ አንዱ ነው። ባልንጀራህ ያንተን ስሜት ሊጋራ የሚችል ሁለተኛ ልብህ ነው። በአንተ ስቃይ እጅጉን ይሰቃያል፣ በደስታም ጊዜ በጥልቁ ደስ ይለዋል። እሱ የፍቅር ምርኩዝ ነው። በመሆኑም በተለይ በችግርህ ጊዜ ይደግፍሃል፣ ስትወድቅ ያነሳሃል፣ በፍጹም አይተውህም። ጠቢቡ ሰለሞን ድካማችን መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል፣ ቢወድቁ አንዱ ሁለተኛውን ያነሳዋል፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት ያለው አባባል እንዴት ድንቅ ነው! መጽሐፈ መክብብ ምዕራፍ 4። በጉስቁልና ወራት ሊያነሳ ያልቻለ በድካምህ ጊዜ ልደግፍህ ያላለ ማንም እውነተኛ ባልንጀራ ነው ሊባል አይቻልም። ባልንጀራህ አንተን እንደ ራሱ አድርጎ የሚወድህ እንጂ ጥሩ ጠባይ የሚያሳይ ሁሉ አይደለም። እውነተኛ ባልንጀራህ አንተ በምትሰራው በማንኛውም ድርጊትህ ስህተትም ቢሆን ወይም ስህተትም እንኳ ቢሆን በመስማማት አንተን ያስደሰተ እየመሰለው የሚጎዳህ ሳይሆን አንተን በእውነተኛ የባልንጀራነት ፍቅር የሚወድህ መልካም የሚመኝልህና አንተን ከአንተነትህ የሚታደግህ እንዳስፈላጊነቱም ከተሳሳተ ሐሳብህ የሚመልስህ ነው። ስለዚህ ነው መጽሐፍ የወዳጅ ማቁሰል የታመነ ነው፣ የጠላት መሳም ግን የበዛ ነው ያለው መጽሐፈ ምሳሌ ምዕራፍ 27። እዚህ ላይ ግን ጌታን በመሳም አሳልፎ የሰጠውን
ይሁዳን ታዲያ ያስታውሱታል። ባልንጀራህ አንተ በምትናገርበት ዘይቤ የሚመልስልህ የሚንከባከብ አይደለም፣ በቁጣ ይታገሳል። ኃጢአትን በሰራ ጊዜም ከአንተ ጋር የሚሰቃይ የሚሸከምልህ ነው። ይህ ሰው ያንተ ወይም የእርሱ ሁኔታ ቢቀየርም እንኳ ፍቅሩ አይጠወልግም፣ አይለወጥም። እንደ እግዚአብሔር ፈቃድ እንዲህ አይነት እኒህን የመሳሰሉ በእውነት እግዚአብሔር የወደደውና የፈቀደውን በሕይወታችን ውስጥ እንድንላበሳቸውና እንድንኖርባቸው የሚያስፈልጉን የሚያጠይቁን ቀሪው ዘመናችንን በእውነት ከእግዚአብሔር ጋር እንዴት አድርገን አስማምተን መኖር እንደሚገባን መጽሐፍ ቅዱስ የሚነግረን በተለያየ መልኩ እንደዚህ አምላካችን በቸርነቱ የሚያስተምረን ትምህርቶችን አጠናክረን እንቀጥላለን። ለዛሬ በአነስ ባለች ሁኔታ የተጻፈች ክርስቲያናዊ ሕይወት የምትል ተከታታይ መጽሐፍ ነበረችና ይህን መርሃ ግብር የሚያደምጥ አንድ ወዳጄ እስኪ ለዚህ ለማህደረ ተዋሕዶ ይጠቅመሃል በማለት የሰጠኝ ነው። እነዚህ ትንንሽ መጽሐፍቶች በጣም በጣም በእውነት ግሩም ግሩም የሆኑ እግዚአብሔር ባወቀ ሕይወታችንን የሚያነጹ መልእክቶች ያሉባቸው ናቸው። እንግዲህ እንደዚህ እያመጣን እንሰማቸዋለን። ሌሎቹ መሰረታዊ የቤተክርስቲያናችን ትምህርቶችን እንዲሁም ደግሞ ሕይወታችን የሚታነጽበትን እኛም ራሳችን ይህን ስንሰማ እኔ ለሌላው እውነተኛ ባልንጀራ ነኝን? ተስፋ ሳልቆርጥ አምላኬን ደጅ ጠንቼው በማንኛውም ጊዜ ታምኜ እየኖርኩ ነውን? እያል ነው እንግዲህ ይህን ሁሉ ስንሰማ አምላካችን በሕይወታችን ውስጥ የሚነግረንን እየተከታተል ለሕይወት ለፍሬ ለበረከት አድርግልን እያል ደጅ እየጠናን መስማት የሚገባን። ለዛሬ አምላካችን በዚህ መልኩ አስተማረን። የሰማነውን ከልባችን እንዳያጠፋብን እሺ በእጄ በጎ ብለን ይህንን ለፍሬ ለበረከት እንዲያደርግልን እሱ በቸርነቱ ከልባችን እንዳያጠፋብን። አንዳንድ ጊዜ አድማጮቻችን ወይም ደግሞ ይህን መልእክት የምትከታተሉ እሰማለሁ ግን አልቀመጥልሃለኝ እንደው አልገባሃለኝ የምትሉ ብዙ አላችሁና መጀመሪያም ጸልየን እግዚአብሔር እንዳይጠንተን ከሳሽ ወቃሽ ፈራጅ አያርግብኝ እንደው አንዷ ሁለቷ ቃል እንኳ በልቦና ይታተማልኝ እሷን ለፍሬ አድርግልኝ እያል እውነተኛ ወዳጅ የሆነውን የታመነውን አምላካችንን እኛ ሳንወደው እሱ የወደደንን አምላካችንን ከደጅ ከጠና ነውና በሚያውቃት ወይም ደግሞ እሱ ባጸናን በአንድ አቡነ ዘበሰማያት እንኳን ጸንተን ካለን ስለዚያች ስለ አምላካችን ዋጋ ማያሳጣ አምላክ ነውና በዚህ መልኩ ደጅ እንድንጠናውና ቀሪው የእንግድነት ዘመናችንም እንዲያምርልን አምላካችንን ከምንም ጊዜ በላይ በልባችን ጉልበት ተንበርከን ይቅርታ እየጠየቅን ፍቅሩን እያሰብን እንድንኖር እሱ መድኃኔዓለም ኢየሱስ ክርስቶስ ለልባችን ልብ እንዲሰጥልን ፍቅሩን ማስተዋሉን ለሁላችንም እንዲያድለን የተቀደሰ ፈቃዱ ይሁንልን። የቅዱሳን አምላክ ከሁላችን ጋር ይሁን። ስለ አዛኝትናቱ ብሎ አሁንም ሀገራችን ኢትዮጵያን በዚህ በተቀበልነው በዘመነ ማርቆስ በማንኛውም ጊዜ ቢሆን መቼስ እንደው ዘመኑ አዲስ ስለሆነ ነው እኛንን አዲስ የምናደርገው ዘመኑንና እርሱ ባወቀ ክፉ የሚያስቡትን ሁሉ ወደ ልቦናቸው መልሶ ወደ ፍቅር፣ ወደ መስማማት፣ ወደ አንድነት፣ ወደ መተሳሰብ፣ እግዚአብሔርን ወደ መፍራት ሁሉንም እንዲመልስልንና ደጉን መልካሙ ጊዜ እንዲያቀርብልን በምንም መልኩ የማያውቁ ወገኖቻችንም ደግሞ ከአይነ ሞት እንዲሰውርልን እሱ አምላካችን ባወቀ እኛም ተመልሰን እሱን ፊቱን ወደ እኛ የሚመልስበትን መልካሙን ሕይወት እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። መጨረሻችን የፍቅር አምላክ ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በህሊናችን ጨምር። እንዲሁ ለየት ተባለ መርሃ ግብር ደግሞ እንመለሳለን። እግዚአብሔር አምላካችን የሚያስተምረን የሚመክረን እንከታተላለን። አሜን። ይቆየን።